እቺ ልጅ የት ነው የምትኖረው? በቆጂ በቆጂ ልናፈልጋት ታገኛታል። እነዚህ እንዴት ነሽ የኔ ቆንጆ ኑሪ ምናምን ነው የምትል። የስራው ባህል ፖለቲካን ነገደል ግቡ ፊትን ጠፈፍ ያሉትን ነው የምታወራቸው። እነዚህን አሁን ፖለቲካ ምን ብዬ ላውራት? የነጠፉትን ምናምን አወራችኋለሁ። ከዛ ውጪ ኩዊንም በጭራሽ በጭራሽ አላወራቸውም። ፖለቲካ ጥሩ አይደለም። ኦኬ፣ እኔ ጋ ገስት ገባና ዊተው ደግሞ እንደባለፉ ይጣላኛል። ደግሞ ዝም ብሎ አኩራፊ ነው እሱ። ዝም ብላ የደከመ እኮ እንዲህ ብላኝ ኩን የሆኒ ማኛ ጋር ገብተ የምትለውን ስሙ ይላል። እንዲህ ሰምተን ኩን እኔ ምንም ብያት አላውቅም። የሆኒ ማኛ ጋር ገብታ የምትለውን ጌም እየተጫወቱ ሰምተን እንመለስ። አንቺ ኩን ግን እኔ ደርሸብሽ አላውቅም። እኔ እንዲያውም አንዳንድም ጊፍት እሰጥሻለሁ። አንቺ ግን በየቀኑ እየወጣሽ እኔን ትናገር ያለሽ በጣም ነው የምትገርሚው። በጣም በጣም ነው ያዘንኩብሽ አንቺ። እኔ ግን በጣም እንደ አንቺ መሰልኩሽ እንዴ? እኔ እኮ የተከበርኩ ሰው ነኝ። እኔ ወምር ወፍሬ ጭራሩ ምን አባቱ ያደርጋል ዱቄታ ላዳምጥ አልችልም። ወንድ ብትሆን ወንዳ ወንድ መምሰል አለብህ። ከሌለብህ በአናት ተተከ አልሰማ ማንም መሰልኩ። መጣው ልጅ ታብታ ቁልጬ ምን ነግራለሁ? ሌላ ኦኬ። ውስጤ ሰላም እኔ ውስጤ ሰላም ነው። በዚህ ፊት ነው የምጠብስሽ አንቺ። ወሬ እንዳታበሽ ሞራሌ ምናምን እንዳለ ሞራልሽም በዚህ ፊት ጠብሽ አስተካክለዋል። በዚህ ከንፈር እስከ ወዲህ ሳለስምሽ እንደዚህ አንዴ እንዲህ ብስም ፊትሽን ብቻ አይደለም ሙሉ ነፍስሽን ነው ምስም ውጥሻል። በዚህ ነው የማደርጋት። ምን ቀልድ የለ። የዮዳ ሚስት ኤክስን መሰልኩ። ናይጄሪያዊ ይህን ነበር የሚመስለው። ጀለስ የዛሬን አያደርገውና የሚስቱ ኤክስ የዮዳ ውጁሉ ነኝ። አረ ሚውት አርጋት። ውጁሉ ነኝ ቤተሰብ ውጁሉ ነኝ። ሰላም ነው ውጁሉ። ኩምቧላ ኮምቦላይ ይባላል። አራት አበባ። ለዝጋው። ክበሩልኝ። አሎን ዳሪ ታንክ ዩ ሮዚ ፍሪታ ትርዝ ድልስ ታንክ ዩ ሚስተር ኡጁሉ ኦቶምቦ። አንድ ሰው ጋይስ፣ አንድ ሰው ቃሉሻ ታንክ ዩ ቀላል ዴቫ የሙሙ ምቼ መታ ነው የምትመስለው አላለም። ግላብ ማን አለው? እውነት እንትን ፍሊተሩን አሰበቀ ጭንቅላት አላነሳም። ግዴ ተመችቶ ጭንቅላት ተመችቶ ዮኒ ወይ
ቴዲ አፍሮ ኮንሰርት አለው እኮ በቅርቡ እዚህ። ያ ያ ይመቻቸው። ሀቭ ግድ ታይም ያ እንዴ ሀቭ ግድ ታይም እንዴ እራሳቸው ይዘፍኑት የለ እንዴ ሲፈልጉ ታንክ እስኪ አሪፍ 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 ጥያቄ ልጠይቅና ትወጣለህ። ይብቃ ጠይቂ። ቆይ ፊትን ቀይሯ። በዚህ ፊት ነው የምጠየቀው። ላዳምጥ ቻልሽ? ኖዋል ፊትን ቀይሯ። ተመችቶኛል ይህ ፊት። አረ የጉቶን ቦርጭ ስለመሰልኩ ደስ ብሎኛል። ስማ ቀይረው፣ ይህን ፊት ቀይረው እና እናውራ። ታ ይሄ ሸራተን የሆነ ፊት አላችሁ። ምን ላር እኔ እኮ ጣጣ የለኝ። አንድ ላስት ንጮት ነው። እኔ ሙዴ ነበር እመቤቴ። ና ጣጣ የለኝ። ኮንፊደንስ ጣራ የነካ ኮንፊደንስ ላለኝ እኔ ችግር የለብኝም። ኦኬ ጠይቅ። የመጨረሻ ነው። አለቀብሽ። መሄድ የምትፈልግበት ሀገር የት ነው? እኔ እዚህ ሀገር ባትሆን አሜሪካ የሆነ አሜሪካ ባትሆን ሱዳን ለጊዜው አለም የት መሆን ነው? የት መኖር ነው የምትፈልግ? ባትኖር ኖሮ አሜሪካ። እኔ ዱባይ። ምን ነው ውሸትን ነው? ይሁን ውሸትን ነው። ወላሂ ለአዚም ዱባይ። አሜሪካ ባሉ ዱባይ። የምሬን እኮ ነው የምጠይቀው። የምሬን እኮ ነው የምጠይቀው። እኔም ከምሬ ነው። እና እዛ አሜሪካ ወጥቶ እዚህ ሆኖ ነው እግዚአብሔርም ዱባይ ኖ ኖ ካም ጉድ ባይ ታንክ ዩ የ እኔ ዱባይ ዱባይ አሪፍ ሀገር። ኦኬ ያ ሌላ ጥያቄ። ዱባይ ዱባይ ነው የሚመች። ዱባይ ለመሰለሽ አንደኛ ሴፍ ነው፣ ሁለተኛ ሰላም አለው፣ ሶስተኛ ሀብታም ብቻ ነው። ሰው እዛ ሰርቶ መቀየር ይቻላል። ያ ዱባይ። ሚስትን ከማግባት በፊት ፍቅር ይዞ ያውቃል? ኦፍኮርስ። እንዴት የት እንዴት የት አረታንተ እስኪ ሰፋ ነበር ፎንቃ ይገባል። ታንታ በገመድ ነበር ማድረግ ሃይስኩል ላይ ያለ ሃይስኩል ላይ ያለ ነው እ ሃይስኩል ላይ ያለ ነው። ኖ ኖ ካሌጅ ካሌጅ እ ኮሌጅ እያለ የት ነበር ኮሌጅ የገባው? ኮሜርስ ኮሜርሻል ኮሌጅ ኮሜርስ። እንዴት ላይክ ትሪፕል ነው ቤተሰብ እስር ቤት ነኝ እንደ እኔ አይኑካ ፍቅር የሚይዘኝ በአናቷ ትጠቀል። እኔ ላስ ያልተዋወቅኳትን ፎንቅ ያልገባላት በታምር አይዘኝ። እኔ ችግር አለብኝ። ያወሯትን ከኔ ጋር የሆነ ቺክ ነው እንጂ በአይን ምናምን ፎንቃ እሱ ከርቸሌ ነው እስር ቤት። እኔ እንደሱ አይመችም። በአይን እንዲወድና ቀርቤ ሙዷ ከተመቸኝና ፏ ብልጭ ካልኩ ያ እንጂ ዝም ብዬ ፎን ካልለቅ አረ ሞቴ አልሰማ። እኔ ችግር አለብኝ፣ እንደዛ አላረግ። ምክንያቱም አሮን ኬር እኔን ካልወደደችኝ በተአምር አልወድ። እኔ በጣም ችግር የለየት ይላል። ሌላው አይኑካ ይገባለታል፣ ይንፈራፈራል ምናምን ነው እማትወደኝን ስል ብትገልጂኝ አልወድ። ለዛ ነው እና ሃይስኩልም በጣም በጣም ቆንጅዬ
ነበረች። ኢቭን አትላንታ ላንጉጅ ስኩል ነበረች። እንዲያውም አንድ ሀብታም ነው የጠበሰብኝ። እሷንም ነው ተበልቻል። እንዲ አብራችሁ ያላችሁ ወይስ ተላልታችሁ? ኖ ፋሚሊ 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 ዳረብህ? ፋሚሊ ለሌላ ሰው ዳራት? ኦ የ ዋው ለሰርጓ ተጠራው። ለሌላ ሲድሯት የሚባለው በእኔ ነው የተዘፈነ። ምን ሆነ መሰለች፣ ልጅቷ ሙስሊም ናት። አጋጣሚ ሆኖ ግን ሞደርን ሙስሊም አለች። አ ያ ስታይሏ ምናምን እንደናንተ የምትለብስ የምትዘልንጥ ምናምን አይነት ነገር ነበረ። እኔ ደግሞ ካሌ እንትን ያው ትምሩ ኮሜርስ እየተማርኩ እንደገና ላንጉች ማር ነበረ። ከዛ ምን ይሆናል ያው በቃ ከኔ ጋር በጣም የሀብታም ልጅ ነው። እኔ ደግሞ ሲያንቀጀቀጀኝ ምን አንቀጀቀጀኝ? በስክሪፕቱ የሀብታም ልጅ አይጠበስም ወንጀል። እኔ አላወቅኩም መሆኗን አቱን አላቅ። እንዲሁ ተግባባን ምናምን ተመቻቸ። ከዛ በኋላ ለካ ኮንትራት ታክሲ ምናምን ይላክላታል። እሱን ንካው ትለውና ከኔ ጋር ነበር ምንቆይ። ከኔ ጋር ሻይ ቡና እያልን ምናምን እናመሻለን ምናምንና ይሄ አቃጣሪ ዱቄት ሄዶ ተናገረ ለቤተሰብ። አረ ልጆት ፋዘርዬ የሆነ ሰው ወዳለች ምናምን ነገር አለ። ከዛ ያለሽ እናቱ ፋሚሊ ነው እንዴ ሲጣራ፣ እኔ ደግሞ ያው መስቀሌን አድርጌ ምናምን ፉን ፉን ምለው ማለት ሰው ተባነነ። የሆነ ቱጃር እንዲያውም ከዱባይ ተፈለገ ባለ ሀብት፣ በጣም ሀብታሞች አርን ነው ሀብታም ሆነ። ያው የታክሲ ኮንትራት ምናምን አንዳንድ በስሱ ብዬ ነበር፣ ግን ለካ በጣም ሀብታም ናቸው። ከዛ ነብሷን ትምህርቷን አስቆሟት፣ ስልኳን ቀሟት፣ ምናምን የማውቀው ነገር የለም ጠፋች በሆነ ጊዜ ላይ እና ስጠፋ አፈላልጋ ደውላ ዘገበች። የሆንዬ ቤተሰብ እንግዲህ እንደዚህ ዳር መችሽ፣ እኔ እስክሪፕቶ ነው ማበላሽ፣ ምንም የለኝም ለጊዜው፣ ሀሳቡም የለኝም የማግባት አቦዚያ ላይክ ትወኒ ምናምን በአመት የምን ብዬ ነው የማገባው? እና ይመችሽ እናቱ ላይፍሽ ኑሪ ምናምን ተባባልን። ነፍሷ ምን የመሰለ ላይፍ ዱባይ ላይ ፉን ፉን እያለች እልሻል። እና ያ እሷ በጣም ከልቧ እንመቻች ነበር እና ሄዳለች ይልሻል። ምን ነው ተመሰጥ? አይ በጣም የሚያሳዝን ነው ታሪክ ነው፣ ግን አሪፍ ነው። ያንግነኛ ያንግነን እና በጣም አሪፍ ልጅ ናት። ግን እንዳልኩሽ ቤተሰብ ቤተሰብ ነው ቤተሰብ ቤተሰብ